በያላችሁ በሰላማችሁ ብዛ የዜና ምትሰቦቻችን ነሆ ለማምሻ ያዘጋጅናቸውን ዜናዎች ወደ እናንተ ለናደርስ ስቱዲዮችን ተገኝተናል እንደተለመደ ሁሉ ዲዮ ስድስት ኒውስ ቻናል የምሽ ዜናዎችን ወደ እናንተ ማድረስ የምትጀምረው በቅድሚያም ዋና ዋና ዜናዎችን በማስታዋቂ ይሆናል ስለሆነም አቤት ያልናቸው ዜናዎቻችን እንሆም ይህ አማራ ፋኖ በጎጃም በዛድ ለት ለበርካታ ጊዜያት ያሰለጠናቸውን ምልምል ኮማንዶዎች በዛድ ለት በይፋ አስመርቋል ዝርዝር አለን እንደዚሁም የአማራ ፋኖ በጎጃም አመራር የሆነው አረበኛ ስረስማረ የአብይ አህመድ አገዛዝ ንጹሐንን በ ቡድን የሚጨፈጨፍበት ምክንያት ምን እንደሆነ በይፋ ይታወቃል ሲል ይገለጥም ፋኖ አስረስማረ ሰፋ ባለ ትንታ አብይ አህመድ በከፍተኛ ጭንቀት ውስጥና ፍርሃት ውስጥ በመግባቱ ተስፋ የቆረጠ ሰው የሚወስለውን እርምጃ እያደረገ ይገኛል ሲል ትንታኔ ያቀርባል ዝርዝር አለን በተያያዘም የአማራ ፋኖ በጎጃም ከቡሬ ጎጃም በደረሰን መረጃ መስረት የአማራ ፋኖ በጎጃም አምስተኛ ራስ ቤት ወድድ መንገሻ አንቲከም በአሁኑ ሰዓት ከፍተኛ ተጋድሎ ከብልጽግና መንግስት ጋር እያደረገ ይገኛል ተብሏል ስለዚህም ዝርዝር አለን እንደዚሁም ዛሬ ጥቅምት ዘጠኝ ያገዛዙ ስራዊት ከአዲ ዘመንና ከብናት ኃይሉን በማግተልተል ከፍተኛ ጥቃት ለመፈጸም በተለያዩ አቅጣጫዎች ቢንቀሳቀስም በጀግናው የአመራፋኑ በጎንደር ልጆች ተመክቶ ወደ መጣበት ፈርጥጧል ሲሉ ከጎንደር የደረሰን መረጃ ያመላክታል ዝርዝር አለን እንደዚሁም የአመራፋኑ በሸዋእዝ መቶ አለቃም በሀይሉ ሙሉ በትግል ላይ ያለ መስዋዕት በመሆኑ የተሰማንን ጥልቅ ሀዘናችን እንገልጻለን ሲል የአማራፋኑ ማሸነፋቸዋ እዝ ዛሬ ከመሸ መረጃውን አስተላልፋል ጀግናው መቶ አለቃ በኃይሉ ሙሉጌታ ከፍተኛ ተጋድሎ እያደረገ በነበረበት ሰዓት ለአማራ ህዝብ ውድ ህይወቱን እየሰጠ ተብሏል ዝርዝራለን እነዚህ ለኢትዮ 36 ኒውስ ቻናል ለምሽት የደረሱን ዋና ዋና ዜናዎች ናቸው ከኛ ገር ቆይታ አስተደርጉ በዝርዝር የምናስደምጣችሁ ይሆናል እነሆ የጥቅምት 9217 ዓ ምት የዕለተ ቅዳሜ ምሽት ዜናዎችን ዘንቀረብን የዩትዩብ ቻናላችን እየገባችሁ ሰብስክራይብ አድርጉ ዜናዎቻችንም ላይክ ኮሜንት አድርጉ አሁን ወደ ዜናዎቻችን አለፍን በቅድሚያ የአማራ ፋኖ በተለያዩ አካባቢዎች እያሰለጠናቸው የሚገኙትን የተለያዩ ምልምል ኮማንዶዎችን በተለያዩ አካባቢዎች እያስመረቀ ይገኛል ወደ ትግሉም እየቀላቀለ ይገኛል ዛሬ ከወደ ጎጃም ቡቡኝ ወረዳ በደረሰን መረጃ መሰረትም የአማራ ፋኖ በጎጃም ቢቡኝ መዝገቡ አለልኝ ብርጌድ ለወራት ያሰለጠናቸው የነበሩ የኮማንዶ ሰልጣኞች ስልጠናቸውን በሚገባ ና በብቃት በመወጣት ለአማራ ህዝብ ዋስጠ በቃ ለማድረግ ቃል አስገብቶ በዛሬ ሁለት በይፋ አስመርቋል ወደ ትግሉም ስለመቀላቀላቸው ከቡቡኝ ወረዳ የደረሰን መረጃ አምላክ አመለክታል እነዚህ ለበርካታ ወራቶች በቡቡኝ መዝገቡ ባለልኝ ብሪጌድ ለወራት የሰለጠኑት የዛሬ ተመራቂ ኮማንዶች እጅግ ብቃት ያላቸውና ለአማራ ህዝብ ነጻነት ከፍተኛ መስዋዕትነት ሊከፍሉ የተዘጋጁ ናቸውም ተብሏል በተያያዘም ከዛው ከጎጃም በደረሰን መረጃ መሰረት በተለይ ቡሬ ጎጃም የአማራ በጎጃም አምስተኛ ራስ ቢት ወድድ መንገሻት የክም ክፍለ ጦር ደጃዝማች አስቦ ቡሬ ዳሞት ብሪጌድ በቡሬ ቀጠና አለፋ ባሲ ላይ ከአሸባሪውና ንጹሐን ከሚጨፈጭፉ የአብይ ሀመድ ሰራዊት ጋር የዜና አስከ ከተጠናቀረበት ምሽት ድረስም ከፍተኛ ነጻነት ተጋድሎ እያደረገ እንደሚገኝ ማምሻውን የደረሰን መረጃ ያመላክታል ጠላት የተለያዩ ከባድ መሳሪያዎችንም እየተጠቀመ ቢሆንም ነበልባሉ ፋኖ በሚገባው ቋንቋ እያናገረ ይገኛሉ ስሉ የክፍለ ጦሩ ሚዲያ ሀላፊ ፋኖ ዮሴፍ አረገዊን ዛሬ ማምሻውን ነው መረጃ እያደረሰም የአምራ ፋኖ በጎጃም አምስተኛ ክፍለ ጦር በተለይ ራስ ቤት ወድድ መንገሻቲከም እያደረገ ባሉት በርካታ መከላከያዎችን እስከ መጨረሻው አሸኛኘት አድርጎላቸዋል እያደረገላቸው ይገኛል ይህ የነጻነት ተጋድሎ እስከዚህ ምሽት ድረስም ስየቀጠለ ስለመሆኑ ነው ከስፍራ ድረሰ መረጃ የሚያመለክተው በተያያዘ የድል ዜናም ዛሬ ጥቅምት ዘጠኝ የአገዛዙ ሰራዊት ከአዲስ ዘመንና ከብናት ኃይሉን አገተልትሎ በአምቦ ና አካባቢው ወረራ ለመፈጸም በሌሊት ጀምሮ ማለትም አረብ ለቅዳሜ አጥቢያ ጀምሮ በተለያዩ አቅጣጫዎች እንቅስቃሴ ቢያደርግም በጀገና አማራ ፋኖ ጎንደር እዝ የትጌጣየቱ ክፍለ ጦር አንበሳው ሊቦ ከምከምብር ጌር ተመክቶ መመለሱን የትጌጣየቱ ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ጣሴ ገልጧል ከአዲስ ዘመን አቅጣጫ የተነሳው የጥላት ኃይል በተለያዩ አቅጣጫ በማስፋት ከበባ ሊፈጽም ቢሞክርም ብራ በተባለው አካባቢ ደፈጣ ይዞ የቆየው የትጌጣ የትኩለ ጦር የአንበሳው ሊቦ ከምከም ብሪጌድ ነበልባል ሻለቃ ሙትና ቁስለኛ አድርጎ ወደ መጣበት አስፈርጦ ልኮታል ሲል ፋኖ መልካሙ ጣሴ ዛሬ ማምሻው ነው ለሚዲያ ይፋ ያደረገው። የጥላት ኃይል ከላይ የጀት ኃይል በማንሳፈፍ በምድር ድሽቃና ሞርታራ ግትል ትሮ ቢገባም በናምስቶቹ የሊቦ ፋኖ ስለመመታቱ የክፍለጦሩ ጦሩ ህዝብ ግንኙነት ኃላፊ ፋኖ መልካሙ ጣሴ ለ251 ሚዲያ ነው ዛሬ ከመሸ መረጃውን ይፋ አደረገው ከጎጃም በደረሰን መረጃ መሰረት የአማራ ፋኖ በጎጃም ከፍተኛ መራር ፋ ፋኖ አስረስ ዛሬ በአስተላለፈውን መልእክቱ የአብይ አህመድ ንጹሐንና ህጻናትን በድሮን የሚጨፈጭፍበት ምክንያት ግልጽ ነው ይህም የፍርያቱና ተስፋ መቅረጡ ማሳያ ነው ሌላ ሊሆን አይችልም ሲል ፋኖ አስረስ ማረ ዛሬ ገልጧል የአብይ አህመድ አገዛዝ ንጹሐንን በድሮን የሚጨፈጭፈው ከፍተኛ ሽንፈት ፍርያት ውስጥ ስለገባ ብቻ ነው ሲል ነው አረበኛ አስረስ ማረ ዛሬ ተናገረው የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ዳምጤ አብይ አህመድ ና ግብራ አበሮቹ ላይ ለምን ጨከኑ ሲቪሊያንን በድሮ መጨፍጨፍ ስለምን ወደዱ ለሚለው ጥያቄ መልስ የሰጠበትን ጽሁፍ በማህበራዊ ትስስር ገጹ ዛሬ አጋርቷል በአስራአምስት ወራት በተደረገው ጦርነት የፋኖ ኃይሎች ወታደራዊ ጡንቻ በእጅጉ የፈረጠመበት ፋኖ የስነ ልቦና ባልነት የያዘበት የብልጽግናን ሰራዊት መማረክም ሆነ መሳሪያውን መረከብ የፋኖ የዘወትር ተግባር የሆነበት ሁኔታ ተፈጥሯል ብሏል በማካከልም አልተዛካለትም እንጂ አብይ ይህንን ሁኔታ ለመለወጥ ብዙ ሚሊዮን ዶላሮች አፍስሷል ከግማሽ በላይ የሚሆን መከላከያውን የእሳት ጥላት አድርጓል ሲልም አክሏል ይህ ሁሉ የሚሆነው እንግዲህ ብልጽግናን አማራ ክልል ውስጥ መልሶ ለመትከል ነበር ያለው አርበኛው ይህ ቅጀት ብቻ ሆኖ ቀርቷል እግር ትከል የተባለው ካድሬም የትኛውን እግሬን እግር ሳይኖረኝ የሚል ምክንያት ታዊ ጥያቄን ማቅረብ ጀምሯል ሲል አብራቷል ምክትል ሰብሳቢው ይህ ጉዳይ በና ብይ ቤት ሙሉ በሙሉ የመሸነፍን ፍርት ፈጥሯል ያለ ሲሆን እግረኛው ባገኙ አጋጣሚ ሁሉ ንጹሐንን መግደሉ የተለመደ ቢሆንም አሁኑ የሚለየው በራሱ በአብይ ሀመድ ፊርማ በሚተኮሱ ድሮኖች ታስቦበት ህዝብ መጨፍጨፍ በመጀመራቸው ነው ሲል ይገልጣል በሌላ በኩል አብይ ፋኑን አሸንፎ አገሩን መቆጣጠር ካልቻለ በስተቀር ያለም ባንክ የአይኤምኤፍ የዶላር ብድር ውልና የፕሪቶሪያው ስምምነት ሊተገበር እንደማይችል ተገንዝቧል በዚህ ወቅት የሚያደረገው የድሮን ጭፍጨፋ አለም አቀፍ ግዘትና ማዕቀብ ያስከትልብኛል ብሎ እንዳይሰጋ ደግሞ ምዕራባውያንን በአሜሪካ ምርጫ በመካከለኛው ምስራቅ ጦርነት በራሽያ የኩሬን ጦርነት በማይናማር ጉዳይ ትኩረታቸው መያዙን እንደ መልካም አጋጣሚ ወስዶታል ብሏል የሚያደርገው ጭፍጨፋ እነህ ነባራዊ ሁኔታዎች መነሻ ያደረገ ሲሆን የአጭር ጊዜ ግቡ ብልጽግና አየር ቀልም በመጠቀሙ ከፋኑ የተሻለ ጉልበትና መንግስት ሞገስ ያለው መሆኑን በማሳየት የካሪዎችን ስነ ልቦና መጠገን ነው የሚለው አርበኛ በሌላ በኩል ደግሞ ህዝቡ መንግስትን ማሸነፍ ለማትችሉት እኛን አስጨፈጨፋችሁን የሚል ጫና በፋኑ ላይ እንዲያሳድር ተፈልጎ ነው በማለት አብራርቷል ውጤቱ ግን በተቃራኒ ነው ሲልም አጽንወት ሰጥቶ ገልጧል ቡድኑ ሙሉ በሙሉ ከህዝብ ልቡ መውጣቱን ስላረጋገጠ የፖለቲካ ፍጆታ ሲባል እንኳን ሲቪሊያንንም መግደል እንደሌለበት በራሱ ካሬ ሳይቀር የሚቀርበውን ጥያቄ መስማት አልፈለገም ይላል አስረስ አገላለጽ መንግስት መሆን እንደማይችል ያወቀው ብልጽግና የአሸባሪነት ሚናን እየተጫወተ እድሜውን ማራዘም ምርጫው አድርጓል አንዳንዶች የድሮን ጭፍጨፋን ጉዳይ ደጋግመን ሲንገልጽ ወታደራዊ ብልጫ ስለተወሰደብን አሊያም ለተራ የጦርነት ፕሮፓጋንዳ ፍጆታ የሚመስላቸዋሉ ሲል ያነሳና ዋነኛ ምክንያታችን ህዝብ የነኝ ሰዎች ብልግና ማወቅና መታገል ስላለበት ነው ሲል ያስረዳል ከዚህ በተረፈ ብልጽግና ከፖለቲካዊ ሽንፈቱ ባሻገር ከተቆጣጠር ነው ቀጠና ውስጥ አንድ ኢንች እንኳን ሊነጥቀን አልቻለም አይችልምም ይልቁንም ወሳኝ ኮሪደሮችን ተረክበናል ገና በድሎችም እንደምቃለን በማለት አርበኛ ስለስማረ በዛሬ ማምሻውን መክቱን አስተላልፋል ወደ ሌላኛው መረጃችን ስናል ከወደ ሰሜን ሸዋ በደራሰን መረጃ መሰረት የአማራ አፋኖ በሸዋ ከሰሞኑ ከፍተኛ ተጋድሎ ሲያደርግ ውድ ህይወቱን ላጣው ጀግና አፋኖ ባህሉ ሙሉ ጌታ የተሰማውን ጥልቅ ሀዘን ዛሬ ማምሻውን ገልጧል አማራ አፋኖ ሸዋ እዝ መቶ አለቃ ባህሉ ሙሉ ጌታ ህልፈተ ህይወት የተሰማን ጥልቅ ሀዘን እንገልጻለን ሲል ነው ዛሬ መግለጫ ወጣው የራስን ህዝብ እያስበሉ ከመንግስት ለህዝብ ሲሉ በክብር መሰዋት ከጀግነትም በላይ ጀግነት ነው ያለው የአማራ አፋኖ በሸዋ ስራ አለቃ ባህሉ ሙሉ መሞት ሳይደናገጥ የበለጠ ተሰጠ ትግሉን አጠናክሮ እንደሚሰራ ይገልጻል መቶ አለቃ ሀይሎ ሙልጌታ በባለፉት ስርዓት በመከላከያ ስ በመሆን ሀገሩን ያገለገለ ና በተለይ በኢትዮ ኤርትራ ጦርነት ጊዜ ከፍተኛ ተጋድሎ ሲያደረግ የነበረ የሀገር ባለውለታ እንደሆነ ይታወቃል ይላል መግለጫው በማስቀጠልም አቶ አለቃ ስቃ ባይሎ ሙልጌታ የግል ስራቸውን በመስራት የሞቀ ህይወታቸውን እየመሩ ባሉበት ሰዓት በአሸባሪው አብይ አህመድ የሚመራው ጸረ አማራ የብልጽግና ስርዓት በአማራ ህዝብ ላይ የሚያደርሰውን ግፍ ና መከራ እያዩ መታገስ ሲያቅታቸው የግል ህይወታቸውን ወደ ኋላ በመተው እንቢ ለህዝብ በማለት የያኔውን የምንጃርፋ ዋኖ ክልሎች የትግል ጓዶቻቸው ጋር በመሆን በ2012 ዓ ምት መላ ወጣቱን አነቅተዋል አሰልጥነዋል አስታጥቋል መቶ አለቃ ባህሉ ሙልጌታ መለይ አማራ ፋኖ ከብልጽግና ውፀር አማራ ቡድን ጋር ይፋዊ የትጥቅ ትግል ከጀመረበት እለት አንስቶ ለአማራ ህዝብ ነጻነት ሲሉ የደመቀ ህይወታቸውን በሙሉ በመቶ ወደ ጫካ በመግባት ተዋግተዋል አዋቅቷል ከጋንታ መሪነት እስ ከፍተኛ አመራርነት ድረስ አደረጃጀታቸውን በቅነት በታማኝነት ያገለግሉ ሲሆን በተለይ ለያኔ የምንጃር ፋኖ ለአሁኑ ነበልባል ብርጌድ ግንባር ቀደም ተጠቃሽ ናቸው ጀግኖ አረበኛ ባህሉ ሙልጌታ ማራፋኖ ፋኖ ሸዋ እዝ ሀብት ሰብሳቢ መምሪያ ኃላፊ ሆኖ እዙን በታማኝነት በሀቀኝነት በጀግነት እያገለግሉ በሚገኙበት ጥቅምት ሰባት በጀግነት የተሰዉ ሲሆን የአማራ ፋኖ ሸዋ እዝ በጀግነው መስዋዕት ሳይደናገጥ ለበለጠ የትግል ግለት እንደሚሰራ ዛሬ ማምሻውን መግለጫ ውትታል የተወደዳችሁ ዜና ቤተሰቦቻችን ለምሽት ያዝናቸው ዜናዎቻችን ዚህ ነበሩ ከዜናዎቻችን ጋር ስለቆያቸውን አመሰግናለን የዩቲዩብ ቻናላችን እየገባቸው ሰብስክራይብ አድርጉ ዜናዎቻችንም ላይ ኮሜንት አድርጉ በነገው ዜና ዘገባ እስከምንገናኝ ሰላም ቆዩን